እየተከታተላችሁ ያላችሁ ቲኤልኤስ ፕሮግራም የቅዳሜ ምሽት ዝግጅታችን ነው። ኤከን አፍሪካዊ ነው። ኑሮና አሜሪካ ያድርግ ያገባውም ኢትዮጵያዊት ነው። ግን ደግሞ ለአፍሪካ ብዙ ብሏል። እናቴ አፍሪካ ብሏል። ስለ አፍሪካ ህብረትም ብዙ ያለው ነገር አለ። በአፍሪካ ይላቱ ይቆራል ሴኔጋላዊ። ግን ደግሞ ኤከንን ጨምሮ ብዙ ሙያተኞች በተለይ አሁን አፍሪካን እየናጣት ያለው በእንቅርት ላይ ጆሮ ደግፍ እንዲሉ በሌሎች ችግሮቿ ጋር ተያያዥ ሆኖ ህዝቦቿን እያሰቃየ ያለው የኢቦላ ቫይረስ ላይ ደግሞ ኤከንን ጨምሮ ባለም አቀፍ ደረጃ ትልልቅ የሚባሉ አርቲስቶች አንቀላፍተዋል ይባላል። ይህንን የተመለከተው የሾቢዝ ዝግጅታችንን ቀጥለና ደምጣለን። ለድገቷ እየተጋች ያለችው ከቅኝ ግዛቶችና ከሽብር ጦርነቶች ከረሃብ ከበሽታ ሰርክፋት አግኝታ የማታውቀው አፍሪካ አሁንም ጉዳዩን በእንቅርት ላይ ጆሮ ደግፍ እንዲሉ አግሪቷን ስጋት ላይ ጥሎ ዓለምን እያሳሰበ ያለው ጉዳይ ዳግም ተከስቷል። ኢቦላ መነሻው ምዕራብ አፍሪካ ይሁን እንጂ አሁንም አፍሪካን አልፎ ዓለማችንና ዜጎቿን እያሳሰበ ነው። ስለ ኢቦላና አመጣጡ ካፈ ታሪክ እስከ ምርምራዊ ጽሑፎች ብዙ ተብሏል እየተባለም ነው። ጥያቄው ግን እሱ ሳይሆን ዜጎች አሁንም እየረገፉበት ላለው ለዚሁ ጉዳይ ተገቢው ትኩረት አልተሰጠም ነው። ሌላው ቀርቶ ሰርክ ዓለማችን ሰላም አጣች፣ ጎርፍና አውሎ ነፋስ፣ ረሃብና ቸነፈር ዜጎቿን ቀጠፉ፣ አፈናቀሉ ሲባል በሙያቸው ተጽዕኖ ማሳደር የሚችሉት የሥነ ጥበብ ባለሙያዎች ድጋፋቸውን ሲያደርጉ በዚህም ጉዳይ ላይ ሲሳተፉ ይስተዋሉ ነበር። የኢቦላን ጉዳይ ግን ከቁብም የቆጠሩት አይመስሉም እየተባለም እየተተቹ ነው። We are the world. Do they know it's Christmas? አሁን እንኳን በቅርቡ That's what friends are for የተሰኙ ዓለማችንን ያነቃነቁ መጠነ ሰፊ እርዳታዎችንም ያሰባሰቡ ዝግጅትና ኮንሰርቶች የተደረጉ ቢሆንም በኢቦላ ጉዳይ ግን ሙያተኞች በአብዛኛው ጆሮ ዳባ ልበስ ያሉ መስለው ታይተዋል። ሌላው ጉዳይ እነዚህ የዓለማችን ታዋቂ ታላላቅ ሰዎች እርዳታ ማድረጋቸውን ኮንሰርት ማቅረባቸውን ህዝቦችን መታደጋቸው ቢቀርስ እንኳን ስለምን ካጓጉል ንግግሮች አፋቸውን ሰብስበው አይቀመጡም እየተባለም ነው። ሜዳንቶ ትሩፒ ኒንጃ እኔ አላውቅም። ነገር ግን ሳስበው ኢቦላ የህዝብ ቁጥርን ለመቀነስ ተግባራዊ ለማድረግ ሲባል የመጣ ተላላፊ በሽታ ነው። በጣምም እየተባባሰ ነው። ቃሉ መጨረሻ ያስፈልግም በሚል በትዊተር ገጹ ያሰፈረው ክሪስ ብራውንን ሃይ የሚለው ማን ይሆን? የሱ ሙዚቃ የስራዎችን የበሽታው መምጫ በተባለችው አህጉራችን አፍሪካ አልተሰማም? ብዙዎችስ አድናቂዎች የሉትም? ለሱ ሙያዊ ክብርን የሰጡትን ዜጎች እሱ ስለምን ሰብአዊ ክብራቸውን ይነካዋል? ሌላው የተለያዩ ታላላቅ ካምፓኒዎች ባለቤት የቢዝነስ ሰው ሀብታሙ ዶናልድ ትራምፕ ሰሞኑን የተናገረው አጥንት የሚሰብር ንግግር ብዙዎችን እንዲታዘቡት ሆኗል። ኢንስታግራም በተባለው ማህበራዊ ገጽ ወይም ሶሻል ሚዲያ ላይ ባስተላለፈው መልእክት ይህ መልእክት በቀጥታ ለኦባማ ብሎ በቪዲዮ ቀርጾ ያስተላለፈው መልእክት ነው። ድምፁን ከፍ አድርጎ እየጮኸ አሜሪካ ለምንድን ነው ይህንን ሁሉ ገንዘብ ኢቦላ ለመዋጋት ምታወጣው በማለት ከተናገረ በኋላ ኦባማ ለመሆኑ እነዚህን 4000 ምስኪን የአሜሪካ ወታደሮች ኢቦላን ለመዋጋት ለምንድን ነው ወደ ምዕራብ አፍሪካ ሚልኳቸው ብሏል። ረህም ብቻ አይደለም ይሄ የናጠጠም ወይስ የጠገባ ሀብታም እንበለው ዶናልድ ትራምፕ በዚህ በሽታ የተያዙ የአሜሪካ ዜጎች ተመልሰው አገራቸው መግባት የለባቸውም፣ ራሳቸው ላመጡት ጦስ ራሳቸው ይቀጡም ብሏል። ይኸው በዘረኝነቱ የሚታወቀው ዶናልድ ትራምፕ ሌላም የተናገረው ጉዳይ አለ። ከመካከለኛው አሜሪካ የሚመጡ የስደተኛ ልጆች የኢቦላ ቫይረስ ብንወጋቸው ተመልሰው ወደ አገራቸው ይላካሉ፣ እናም
እነዚህ ሁሉ ደግሞ ሞተው ሲያልቁ እኛ አሜሪካኖች አገራቸውን በኮሎኒክሰር እናውላለን ብሎም ቀልዷል። አይነግበኔን የማያቅ ሰው አይ ምድር ላይ ያለ ሰው እንበላ ይሆን እብድና ዘመናይ እንደ ልቡ ይናገራል ይባላል። ኪም ካርዲሽያን እጇንና ሰውነቷን ሸፋፍና መንቀሳቀስ መጀመሯ ቤተሰቦቿም ይህንን በማድረግ ከኢቦላ ራሳቸው እንዲከላከሉ የበዛ የተባለለትን ጥንቃቄ መውሰዷ ሴኔጋላዊው ኤካን እንኳን በኮንጎ ኮንሰርቱን ሲያቀር በፕላስቲክ ፊኛ ውስጥ ሆኖ መስፈኑ ኢቦላን ፍራቻ ነው መባሉ ሌላው ቀርቶ አዲሲቷ አውስትራሊያዊቷ ድምጻዊት ኢጊ አዚላ እንኳን ሲከታተላት የነበረውን ፎቶግራፈር አንተ ኢቦላ ሳይኖርብህ አይቀርም በቅርቡ እንደምትሞትም ተስፋ አለኝ ብላ ሰድበዋለች። እነዚህ ሰዎች ምን ነክቷቸዋል አስብሏቸዋል። ለዚህ አባባል አንቺም ሳይተናጉተና አስብሏታል ኢጊ አዚላ። እስቲ አንድን ሰው አንተ ኤድሳ ኤችአይቪ ሳይኖርብህ አይቀርም በቅርቡ ደግሞ ትሞታለህ ቢባል እንደዛ እንደማለት አስቡት። ደሞ አሉላችሁ እንደነ ዴቪድ ቤካም አይነቶቹ ከእግራቸው እኩል አምሯቸው የነቃና የሰለጠነ ኢቦላን መቆጣጠር የሚቻለው የአካባቢና የግል ንጽህናችን በመጠበቅ የጸዳ አካባቢን በመፍጠር ነው በሚል በሰራሊዮን እየተካሄደ ባለው ፋይት ኢቦላ ስሩ ሳኒቴሽን ፕሮግራም ላይ በቀጥታ ተሳታፊ በመሆን ድጋፉን ሰጥቷል። ዴቪድ ቤካም እግር ኳስን እንደ ሃይማኖቱ ለሚያየው የሰራሊዮን ህዝብ የሱ በዚህ ፕሮግራም ላይ መሳተፉ መልእክቱን ያገዝፈዋል ተግባራዊነቱም ይጎላል። ለዚህም ምስጋናችን ይድረሰው። ሁሉም ሴቱም ወንዱም የሰራሊዮን ህዝብ የፕሪሚየር ሊግ ተመልካች ነው የተለያዩ ቡድኖችንም ደጋፊ ነው ለዴቪድ ቤካም ግን ሁሉም የተለየ ፍቅር አለው ብለዋል የሰራሊዮን እግር ኳስ ማህበር ፕሬዝዳንት ኢሻ ጆንሰን። ዴቪድ ቤካም የተሳተፈበት ይኸው የቪዲዮ መልእክት በመላው ምዕራብ አፍሪካ የሚተላለፍ ነውም ተብሏል። በሰራሊዮን ጉዳዩ በጣም ተባብሷል። በሁለት ሳምንታት ውስጥ እስከ 10 ሺህ አዳዲስ የቫይረሱ ተጠቂዎች እንደተገኙም ተዘግቧል። ወዲድን ዱንያ ነስል ማዴ ቦምብ በነኑ ደሞቶ ቦምብ ፖር ኮምፒስካ ከብረት ሰቡ የወጡ ልጆች ያለም ልጆች ናቸው። ባለሚቱ ላይ ለሚደርሱ ማህበረሰባዊ ተፈጥሯዊ ኢኮኖሚያዊ ቀውሶች ሁሉ ደግሞ መፍትሄ አፈላላጊዎችና ሰጪዎችም ናቸው። በተለይ ደግሞ ተዋቂ የተባሉት ተጽዕኖ አሳዳሪዎቹ በደናው ጊዜ ያሞገሳቸውና ያከበራቸው የሰሩትን ስራ ያየላቸው የሰማላቸው የጮህና ያጨበጨበላቸውን ህዝብ ሲቸገር ሲታመም ጥግ ይዞ ማላገጡ ጤናማነት አይደለም። ደግሞ ያለፈው ታሪካቸው ለዚህ ፈጥኖ ደራሽነታቸው አሳይቷልና ምን ነው ኢቦላ ላይ ሲሆን ጆሮ ዳባ ልበሱ በረታ ያስብላል። ነግበኔን እናውቀው የለ እንዴ አስብሏል። እዚህ ጋር የአይጧን ታሪክ ማንሳት ይቻላል። የአይጥ ቤት ተቃጥሎ ነው አሉ። አይጥ ጥጓን ይዛ የሚነደውን ቤቷን ስታይ ጎረቤቷ እንቁራሪት ግን ኡኡቷን ማቅለጡን ይዛለች። ግራ የገባት አይጥ የተቃጠለው የኔ ቤት የምትጮሂው አንቺ ምን ሆነሽ ነው እንቁራሪት ብትላት አንዱ ያበደ ከወንዙ ውሃ ጋር አብሮ ቀርቶ የሳቱ ማጥፊያ ቢያደርገኝ ሳለቻሉ። እሷ ነገሩ ቀድሞ ገብቷት ጉዳዩም ወደ እሷ እንደሚዛመት ከወዲሁ ተረድታ ጦሱ ለእሷም ሊተርፋት እንደሚችል ገብቷት ያለችበትን ለማሳወቅ ብላ ያደረገችውን ጥረት ልብ ይሏል። ብዙ የሚዲያ ሰዎች፣ የዜና አውታሮች፣ ታላላቅ ድረገጾች ወዘተ ምን ነው ታዋቂ ሰዎች በኢቦላ ላይ ዝም አሉሳ ብለው ወቀሳ በጅጉ እየሰነዘሩባቸውም ይገኛሉ። ከዚህ ወቀሳ ቀድሞ ለመውጣት ጥረት ያደረጉት ውፒ ጎልድበርግ፣ አሊሻ ኪስ፣ ኢድሪስ አልባ፣ ናኦሚ ካምቤል እና አንጀሊና ኩጆ ሆነው ተገኝተዋል። The world is facing the largest Ebola outbreak in history. Despite the seriousness of the outbreak, there's good news and reason to be hopeful. We're treated early.
Many infected with Ebola have survived. Not only in the United States and Europe, but also in Guinea, Liberia, Sierra Leone, and elsewhere in West Africa. With early, robust medical attention, Ebola is not a death sentence. Ebola is not a death sentence. Ebola is not a death sentence. No, no, no. Aissa Takona survived. Vandy Jawad survived. Dr. Ada Egonu survived. Sir Sabas survived. Erickson Touré survived. Fatmata and Tata Sese survived. Mamadi Sayon survived. My countryman and friend, Dr. Philip Ireland, survived. Ebola is not a death sentence. إبولا هي موت فرد عيدلم. إبولا is not a death sentence. بميل لي إبولا بشتانا كبشتاو لترفوت دقو ما لما درق يمياس چل إرداتا لما السبا سب لتقوى قوامو درجت إرداتا ما السبا سبا نت يميلو ماستاوكي أنسرتو بفيديو مالك تاستال الفوال أرى كفو كفوني أرى كو عالم سلام انتاقين زيقو چوا كسقات بنزع على موست يمينو ربات قزينتا كفوني عليكم يا بوليتو هارلم عبالات تفتوان يهن بوليتو هارلم يتبالو سراجو نعم بيوتيل اللي جو يجيغا يو شما بوهت ديوم زاكي نا ديويد شمار عبرهونو يساروت نبر ديوم كليبون هارر درسي دون عبره كارنزوت ديويد شمار كتلا يو دمساوي انگار اوك افريكا دمساوي انگار በወርልድ ሙዚክ በሚለው ጀነራል የተለያዩ ስራዎችን አቀርባል እዚህ በነበረበት ጊዜ የለዛ ፕሮግራም እንግዳ ነበር ዋና ፕሮዲውሰሩ ነው የሙዚቃ አቀናባሪ ማለት ነው እንግዲህ ብዙዎች የቦሌቱ ሃርለም ስራ ናፍቆች የናፍቋቸው ነበር እንግዲህ ሌላ አዲስ አልበም ካላቸው ወደፊት ሲያወጡ እንግዲህ እንሰማው ይሆናል ማለት ነው በዚሁ ወደ ሌሎች ዝግጅቶቻችን እንሸጋገራለን ሌዲስ ናይት ቀጣዩ ዝግጅታችን ነው Ladies night የሴቶች ምሽት በዚህ ምሽት በሴት ድምጻውያን የቀረቡ ሙዚቃዎች ይደመጣሉ የሴትን ክብር የሚገልጹ ሙዚቃዎች ይሰማሉ You're beautiful You're beautiful ወደ ሌዲስ ናይት ተሸጋግረናል ለዛሬ መረጥኩላችሁ እንግዲህ አዲስ ድምጽ አይት ነች ብዙዎቻችን በአዲስ ድምጽ አይነቷ የጀርመን ጁሽ ነው ኔቲቭ አሜሪካ ይሄ ብዙዎቻችን በተለምዶ ሬድ ኢንዲያን እንደምንለው ማለት ነው እንግዲህ ከዚህ ሁሉ ዘር የወጣች ነች ማለት ነው ስሟ ጄኒ ኤኪዮ ይባላል ወይ ሙሉ ስሟ ደግሞ ጄኒ ኤኪዮ ኢፊዩሩ ቹሊምቦ ረጅም ስም ነው የመድረክ ስሟ ግን ጄኒ ኤኪዮ ይባላል የዚች እንድምጻዊት የመጀመሪያ አልበሟ አሁን በዚህ በቅርቡ ከአንዶር በፊት ወጥቷል ስለዚህ ከዚህ አልበሟ ላይ እንግዲህ የወጣውን solid out የተሰኘውን ስራዋን እናድምጣለን ማለት ነው ከዚህ ከsolid out አልበሟ ላይ ያገኘናቸውን የተለያዩ ሙዚቃ ስራዎችን እናደምጣለን መልካም ምሽት ይሁንላችሁ እስከ 2 ሰዓት ተኩል ደግሞ የሌዲስ ናይት ዝግጅታችን እናንተን ያጫውተ ይቆያል ታዲያው ሸገር FM 102.1 ፕሮግራሙ ለዛ አሁን ያለነው የሴቶች ምሽት ወይንም የሌዲስ ናይት ሰዓት ላይ ነው ብሬቭ የጄን ኪዮን ዘመነ ባረ ያስደምጥናችሁ እንግዲህ ጄነኪዮ በነገራችን ላይ የዘመናዊ ግጥሞቿን ራስዋ ነች የምትጽፈው በተለይ በአጻጻፍ ስልቷ በግጥም ድርሰቶቿ በጣም ተታወቃለችና መጀመሪያ ላይ ስጽፍ አንድ መስመር ሊሆን ይችላል ወይም ጥቅስ ሊሆን ይችላል ወይም ግጥም ሙሉ ሊሆን ይችላል የምትጽፈው ከዛ በኋላ ሜሎዲ ሰጠዋለሁ ይሄ ሂደቴ ደግሞ
አንድን ስራ ለመጨረስ አንድ ቀንም ሊፈጅብኝ ይችላል አንድ ወርም ሊፈጅብኝ ይችላል ብላለች። በተለይ ይሄንን ያሳየችበትን በካንሰር ህመም ህይወቱ ያለፈውን ወንድሟ ከመሞቱ በፊት በሚል አንድ ሙዚቃ ሱን በማስመልከት ሰርታ ለማስደመጥ አስባ ነበር እና በላፕቶፕዋ ላይ ቀርጻ ወንድሟ ከመሞቱ በፊት የሱን ለሱ የሰራችለትን ሙዚቃ ማስደመጣው ህይወቱ አልፏል። ይቺ ድምፃዊት እንግዲህ ብዙ ጥረቶች አድርጋለች። በተለይ ከኤፒክን ጨምሮ ከተለያዩ አልቲሜት ግሩፕ ከሶኒ የተሰኙ ታላላቅ የሬከርድ ሌብሎች ጋር ሙዚቃ ስራዎቿን ለማቅረብ አስባ አልበማ ሙሉ አልበማ ሳይሳካላት ቀርቷል። እንግዲህ በ2014 ነው የወጣው። በተለይ ከትምህርቴን ልጨርስ ብና ገንዘብ ስለሚያስፈልገኝ ቀድማችሁ አልበሜን አውጡልኝ ብላ ጭቅጭቅ ጀምራ ነበር ይባላል። በ2003 እና ከዛ በፊትም በኋላ ማለት ነው። ግን ይህ ሳይሳካላት ቀርቶ ነበር። አሁን እንግዲህ ሁሉ ተሳክቶ 2014 ሙሉ ጊዜ አልበሟን ሙሉ አልበሟን አውጥታለች ማለት ነው። ከዚህ አልበሟ ላይ የተወሰኑትን ሙዚቃዎች እያስደመጥኳችሁ እገኛለሁ። ከማስታወቂያ በኋላ እንመለስ። ማይ አፍተርኑን ድሪም ይቀጥላል። የጄኒ ኢኮ ዜማ ነው። ከእንግዲህ አልበሟ ላይ ይችን ድምፃዊት ማስተዋወቅ ስላለብን ነው። በአብዛኛው አዳዲስ ድምፃውያንን እናስተዋውቃለን። በተለይ በውጭውም ዓለም ከፍተኛ ተደማጭነትን ያገኙት በመጀመሪያ ስራዎቻቸው የሚታወቁትን ጨምሮ ማለት ነው። ከባለፉት ሳምንታት ውስጥ በተለይ በሴት የሙዚቃ ቡድኖች ላይ ትኩረት አድርገን ነበር። በሴት ድምፃውያን ሙዚቀኞች የተቋቋሙ የሙዚቃ ቡድኖች ላይ ይህ ጉዳይ ይቀጥላል። ዛሬ ግን በሚቀጥሉት ሳምንት ይቀጥላል። ዛሬ ግን የጄኒ አይኮን ስራ እንደ አዲስ ድምፃዊነቷ ለማስደመጥ ስለፈለግን ነው። ቢቱኬ የተሰኘ ባንድ ነበር። እንግዲህ አሁን ብዙም ስማቸው እየወየበ የመጣ ባንዶች ናቸው። በዚህ ባንድ ውስጥ ይቺ ድምፃዊትም ተሳታፊ ነበረች። በእርግጥ በፊቸሪንግ እና በሌሎች ስራዎች ላይ ማለት ነው። የሌል ፌዝ ዘመድ ነች፣ ያጎቱ ልጅ ነች እየተባለችም እንግዲህ ለማስተዋወቅ ተሞክሮ ነበር በጊዜው ማለት ነው። ይህ ደግሞ የሆነበት ገበያውን ለመቆጣጠር ወይም ደግሞ በቢቱኬ ድምፃዊ በሌል ፌዝ ስሟን ከፍ ከፍ ለማድረግ ነበር የተሳሰበው እንጂ ምንም አይነት ሁለቱ ዝምድና አልነበራቸውም የላቸውም። ያም ቢሆን ግን ያም ሳይሳካ ቀርቶ ነበር። ከተለያዩ ድምፃውያንም ጋር የተለያዩ ስራዎችን ለመስራት ሞክራለች። ለምሳሌ በቢግሽን ቢዌር በተሰኘው ስራ ላይ አይኮን አይታችኋታል። በሊል ወይን ስራም ላይ እንደዚሁ። በተለይ የሊል ወይን ስራ እሷ የተሳተፈችበት ማለት ነው በጣም ታላቅ ተቀባይነትን አግኝቶ በቶፕ በቢልቦርድ ቶፕ 14 ውስጥም ሰፍሮ እሷም እንድትታወቀው ነው ነበረ። ይቺ ጃፓኒዝ፣ ስፓኒሽ፣ ዶሚኒካን፣ የአፍሪካን አሜሪካን፣ የኔቲቭ አሜሪካን፣ የጀርመን ጁሽ ዝርያ የሁሉ ዝርያ ያላት ድምፃዊት በተለይ ያጫወት ስልቷ ደግሞ በአርንቢ ኒዮ ሶል እና ሂፕሆፕ በተሰኙት ስልቶች ይታወቃል። እንግዲህ ይቺው ድምፃዊት የተጫወተችውን ይህንን ዜማ እናስደምጣችሁና ከለዛ ጋር እንሰነባበታለን ማለት ነው። ማይ አፍተርኑን ድሪም ይሰኛል። ስለ ጄኒ አይኮ እንግዲህ ዛሬ በዛ ያለውን ጊዜ ሰጥተናል። ምክንያቱም አሁን አዲሱ አልበሟ ወጥቶ ከወር በፊት እየተደመጠ ይገኛል። ብዙ ለፍታ በስተኋላ ላይ ተቀባይነትን አግኝታለች፣ በተለይ በዚህ አልበሟ። ስለዚህ ይህንን በማሰብ ነው እሷን ዛሬ ልናስደምጣቸው የፈለግ ነው። እንግዲህ እስካሁን ድረስ ፕሮግራሙን ይዤ ሳስተናግዳቸው የቆየሁት የፕሮግራሙ አዘጋጅና አቅራቢ ብርሃኑ ድጋፌ ነበርኩ። በዚሁ በእሷ ዜማ የዛሬውን የለዛ ፕሮግራም እናጠናቅቃለን። የሸገር ዝግጅቶች ውብ ዝግጅቶች እስከ ሌሊቱ 7 ሰዓት ከእናንተ ጋር ይቀጥላሉ። ፕሮግራሙን ይዤ ያስተናገድኳችሁ ብርሃኑ ድጋፌ ነበርኩ። ኪያ የዕለቱ ተረኛ ቴክኒሽያን ነበረች። ኪያ እንግዲህ ብዙዎቻችን ኪያን
بمكينة سمنتو ناقو هلن نياجن كيا تكنيشالا چنج لزاري انجري عبرا چون براج كاكيا غا تسمامتن انو موزيكا غا بزنا چون نسلا بابتالن ملكام سنبتيون اللاچون.